የመጀመሪያው ሃምስተር ኮምባት ፕሮጀክት ላይ ለምትሳተፉ ሃምስተር ኮምባት ላይ ሰሞኑን የተጨመረ አንድ ነገር አለ። ይሄ ነገር ብዙዎቻችሁን አሳስቧችኋል። በመጀመሪያ ወደ ሃምስተር ኮምባት አካውንታችሁ ከገባችሁ በኋላ ከላይ ባይ ስኪን የሚለውን ተነካላችሁ። ቀጥሎ ሲኦ ለሚለውን ተነኩና ወደ ታች ወረድ ስትሉ እዚህ ጋር ቃሉን አልጠቀሙም እንደዚህ አይነት ነገር ብዙዎቻችሁ ጋር መጥቶላችኋል። ይሄ የመጣው ነገር ሁላችሁም ጋር ተመሳሳይ አይደለም። ለምሳሌ እኔ ጋር እንደምትመለከቱት ብላክ ነው። አንዳንዶቻችሁ ጋር ደግሞ ከለር ነው። ያ ማለት አክቲቭ ነው ማለት ነው። ሃምስተር ኮምባቶች ስለዚህ ነገር በግልጽ የተናገሩት ነገር የለም። ነገር ግን ከቃሉ እንደምንረዳው በተለያየ ምክንያት ሃምስተር ኮምባት ላይ የተለያየ ነገር አርጋችሁ ከሆነ ይሄ ነገር አክቲቭ ሊሆን ይችላል። ለምሳሌ ቦት ተጠቅማችሁ ኪ ሰብስባችሁ ከሆነ ከዛም አንፃር ሊሆን ይችላል። ስለዚህ ብዙዎቻችሁ ይሄ ነገር እንደዛ ከሆነና ቦት ተጠቅመን ኪ መሰብሰባችንን ካወቁ ምን ያደርጋሉ የሚለው ነገር እያሳሰባችሁ ነው። እንደነገርኳችሁ ይሄ ነገር ሃምስተር ኮምባቶች ምን እንደሆነ በግልጽ አልተናገሩም። ነገር ግን እንደተባለው ይሄ ነገር አክቲቭ የሆነው በቦት ኪ የሰበሰቡት ሰዎችን ለመለየት ከሆነ ምናልባት የተለያየ እርምጃ ሊወስዱ ይችላሉ። ለምሳሌ ሊወስዱ ከሚችሏቸው እርምጃዎች መካከል የሰበሰባችሁትን ኪ ሊቀንሱ ይችላሉ፣ ወይም ደግሞ አጠቃላይ ያላችሁን ኪ በጠቅላላ ሊቀንሱት ይችላሉ። እኛ ከገመትናቸው ውጪ ሌሎች እርምጃዎችንም ሊወስዱ ይችላሉ። ስለዚህ እኔ አንድ የምላችሁ ነገር ቢኖር ከዚህ በኋላ ቦት ተጠቅማችሁ ኪ እንዳትሰበስቡ። ሃምስተር ኮምባቶች በዚህ ላይ የሚሉት ነገር ካለ አዲስ መረጃ ካለ ለእናንተ አቀርብላችኋለሁ። ሁለተኛው ኤክስ ኢምፓየር ፕሮጀክት ላይ እየተሳተፋችሁ ላላችሁ ኤርድሮፑ ላይ ተሳታፊ ለመሆን ይህን ነገር የግዴታ ማድረግ ይኖርባችኋል። እስካሁን ካላደረጋችሁ ይህን ነገር ማድረግ አለባችሁ ማለት ነው። የመጀመሪያው ከዋሌታችሁ ጋር ኮኔክት ማድረግ አለባችሁ። ሁለተኛው ደግሞ 0.5 ቶን ትራንዛክሽን መፈጸም ይኖርባችኋል። ይህንን ራሳቸው ተናግረዋል። እዚህ ጋር እንደምትመለከቱት በግልጽ ተናግረዋል። ስለዚህ ትራንዛክሽን መፈጸም አለባችሁ ማለት ነው። ስለዚህ አሁን እንዴት ዋሌት ኮኔክት እንደምናደርግና ትራንዛክሽኑን እንዴት እንደምንፈጽም አሳያችኋለሁ። እዚህ ጋር ኮኔክት ቶን ዋሌት የሚለውን ነክታችሁ ኮኔክት ማድረግ ትችላላችሁ። እኔ ግን እዚህ ጋር ነክቼ ስለሚመጣ በዚህ መጠቀም ትችላላችሁ። እንደዚህ አድርጌ ለምሳሌ እኔ እናንተ ቶን ኪፐርን መጠቀም ትችላላችሁ የፈለጋችሁትን። እኔ ግን የቴሌግራም ቶን ስፔስ ነው ኮኔክት ማድረግ የፈለግኩት። እንደምታዩት ኮኔክት አድርጌያለሁ ማለት ነው። ኮኔክት ስታደርጉ ኮኔክት ያደረጋችሁበት ዋሌት ላይ 0.5 ቶን ሊኖራችሁ ይገባል። እንደምትመለከቱት አሁን ዋሌቴን ኮኔክት አድርጌያለሁ። ዋሌታችሁን በትክክል ኮኔክት ማድረጋችሁን ማወቅ ከፈለጋችሁ እዚህ ጋር ሶስት ሰረዙን ነክታችሁ ኤርድሮፕ የሚለውን ስትነኩ ልክ እንደዚህ ያመጣላችኋል። ከዛ በተጨማሪ ኮኔክት ቶን ዋሌት የሚለው ራሱ እዚጋ ክሌም ማድረግ እችላለሁ፣ ምክንያቱም ኮኔክት ስላደረግኩ ማለት ነው። አሁን የቀረን ሜክ ቶን ትራንዛክሽን የሚለውን ነክተን ትራንዛክሽን መፈጸም ነው ማለት ነው፣ 0.5 ቶን። ስለዚህ እዚህ ጋር ሜክ ቶን ትራንዛክሽን የሚለውን ትነካላችሁ፣ ከዛ እንደዚህ ያመጣላችኋል። ትራንዛክሽኑን ከፈጸማችሁ በኋላ እዚህ ጋር ቼክ አክሽን የሚለውን መንካት አለባችሁ። ስለዚህ እዚህ ጋር እንዴ ነካ ታደርጋላችሁ። እንደነገርኳችሁ ኮኔክት ያደረጋችሁት ዋሌታችሁ ላይ 0.5 ቶን ሊኖራችሁ ይገባል። እኔ ልክ ስነካው ኮኔክት ወዳደረግኩት ወደ ቶን ዋሌቴ ያስገባኛል። እንደዚህ እንደምታዩት 0.5 ቶን እዚህ ጋር ሊቆርጥ ነው። ያለኝ አጠቃላይ 0.68 ቶን ነው። ስለዚህ ፈቃደኛ ከሆናችሁ ኮንፊርም የሚለውን ትነካላችሁ። ደግሞ እንደዚህ ሲመጣላችሁ ኮንፊርም የሚለውን ትነካላችሁ። አሁን እንደምታዩት 0.5 ቶን ከፍያለሁ። ስለዚህ እዚህ ጋር ባክ ቱ ኤክስ ኢምፓየር የሚለውን ነክታችሁ ወደ ኤክስ ኢምፓየር አካውንታችሁ መመለስ ትችላላችሁ ማለት ነው። እንደምታዩት ቼኪንግ እያለ ነው። ቼኪንግ ብሎ እስኪጨርስ የተወሰነ ደቂቃ ሊፈጅባችሁ ይችላል። እንደምታዩት አሁን ትራንዛክሽኑ በተሳካ ሁኔታ ተጠናቋል ማለት ነው። ስለዚህ 0.5 ቶን ከፍያለሁ፣ ይሄንን ክሌም ማድረግ እችላለሁ። ትራንዛክሽኑን በትክክል መፈጸማችሁን ማረጋገጥ ከፈለጋችሁ ከላይ እዚህ ጋር ሶስት ሰረዙን ትነኩና ኤርድሮፕ የሚለውን አማራጭ ትመርጣላችሁ። በመቀጠል እንደምታዩት ልክ እንደዚህ ከስር ራይት አድርጎ ያመጣላችኋል። እንደምታዩት ዋሌቴንም ኮኔክት አድርጌያለሁ። እንደምታዩት ደግሞ ትራንዛክሽኑንም መፈጸሜን እዚህ ጋር በትክክል ያሳየኛል ማለት ነው። ስለዚህ እንደዚህ አድርጋችሁ ማረጋገጥ ትችላላችሁ ማለት ነው። ያልገባችሁ ተጨማሪ ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ።